ቴዲያ ፍሮና ዳኘ አለ በአድዋ ማግስት ያወጡት ዘፈን አሁንም መነጋገሪያነቱ አልበረደም ዳኘ አማራን ማዕከል ያደረገ ቴዲ አፍሮ ደግሞ ኢትዮጵያዊነትን የሚያጎላ መልእክት ይዘው መጥቷል የዳኝ ዘፈን ከቴዲ በበለጠ ብዙ እይታና ተቀባይነትን ያገኘ ሆኗል ይህን አስመልክቶ አንዳንድ አስተያየት ሰጪዎች በአገሪቱ ውስጥ ኢትዮጵያዊነት እየደበዘዘ ብሔርተኝነት ይበልጥ እየገነገነ ስለመምጣቱ ማሳያ ነው ይላሉ በሙዚቃው የተኛውን በሬ ቀስቅሰው ቀስቅሰው አደረጉት አውሬ ሲል ቴዲ አፍሮ ደግሞ እንደ ሀራሴ በሆነ አንድ አላማ ይዘን እንገባለን ከነአን በፍቅር ተጉዘን ሲል ምኞቱን ይነግረናል ዳኜ ብስጭቱን ቴዲ ደግሞ ምኞትን ነግሮናል ዳኜ እየበሰጨኝ ሲል የአማራ ብሔርተኞች የሚያቀርቡትን መከራከሪያ በስንኝ ደርድሮ አቅርቦታል ከዚህ ቀደም በወኔ ቀስቃሽ ዘፈኖቹ የሚታወቀው ዳኜ አሁንም ወንድ ልጅ ቆረጠ ሲል ወኔ ቀስቃሽ ዘፈን ይዞ መጥቷል ሙዚቃውን የወደዱ አስተየት ሰጪዎችም ቤት እጁን አጣቶ የተቀመጠን ሳይቀር ዱር ቤት የሚያስመኝ ዘፈን ነው የዳኘ ዘፈን ሲሉ እየተናገሩ ነው ሙዚቀኛውን የሚያውቁት ሁሉ ሲዘፍን ከልቡ ነው ይላሉ በዘፈኖቹ ሁሉ የሚያዜመው ስሜቱን እንጂ ገበያው ምን ይፈልጋል ብሎ ተጨንቆ ለመነገድ ሲንተፋተፍ አይታይምም ይላሉ የሚያውቁት ከልቡ ሰው ነው ብለው ይገልጹታል ግልጽና ደፋርም ነው ደግሞም ምን እንደሚሰራ የሚያውቅ እኔን ያለ ሙያተኛ እንደሆነም የሚመሰክሩለት ጥቂት አይደሉም በአሁኑ ሙዚቃም ብዙ ተወዳጅነትን ያገኘው ከዚህ አንጻር ነው ይላሉ አስቴስ ሰጪዎች በሁለቱ ሙዚቀኞች ዘፈን ውስጥ ነባራዊ የኢትዮጵያ ፖለቲካ ቁልጭ ብሎ ታይቷል እንደሚታወቀው ከጥንትም ሙዚቃ አንዱ የፖለቲካ ትግል መሳሪያ እንደሆነ ይታወቃል ይህን ያደረጉ ዘፋኞችም በመንግስታት ሲሳደዱ ነው የኖሩት ለአብነትም ጥቂት ማሳያዎች

ሻምበላ ፎርቅ ዮሐንስ የልባቸውን ማንም በቀላሉ እንዳይረዳው አድርገው የመቅረብ የግጥም ተሰጡ የነበራቸው ቀደምት የክብር ዘበኛ ኦርኬስትራ ከያኒና አርማ ነበሩ ውበት ደንቃል የተሰኘውን የክብር አርቲስት ጥላውን ገሰሰን ተወዳጅ ሙዚቃ ለእንስቶቻችን ስንጋብዝ ከርመን ሻምበል ግን የምወዳት አገሬን በቆንጆ ሴት መስዬ ለአገር የደረስኩት ድርሰት ነው ቢሉን ሀፍረት ቢጤ ሸነቁጠናል ከያኒው አይደለም ለተራሰው ይቅርና በአገር ደረጃ የተቋቋመን የሳንሱር ተቋም ምን እንደተናገሩ ሳይረዳ አደንዝ ዘው የልባቸውን መናገር ተክነውበታል አልቻልኩም የተሰኘና ጨቅጫቅ ቃል ሆነች ሚስት የተሰናደ የሚመስል የሙዚቃ ስራ አሰናድተው በ1953 ዓ ም ዘመን መለወጫ መስከረም አንድ ጥላሁን ገሰሰ መድረክ ላይ እንዲጫወተው አደረጉ ታሳስ 1953 ዓ ም ላይ ብርጋዴል ጀኔራል መንግስቱ ነዋይ ከወንድማቸው ግርማ ሜንዋይ ጋር እና የአጼ ኃይለስላሴ ቀዳማይ ካቢኔ ከነበሩት ሌተናል ኮኖኔል ወርቅነ ገበየው ለወራት ለብቻቸው ሲመክሩበት የነበረው የመፈንቅለ መንግስት ሙከራ ተደረገ ግርግሩ ተረጋግቶ የሁሉ ቀልብ ሲሰበሰብ አልቻልኩም በሚል ከወራት በፊት የተሰራው ሙዚቃ ዘፈኑ ለፍቅር አለመግባባት ሳይሆን ህዝቡ በአገዛዙ መማረሩን ለመግለጽና ለአመፅ እንዲነሳ ለመገፋፋት የተሸረበ መሆኑን ንጉሳውያኑ ደረሱበት የጥበብ ዓላማ ሚስጥራዊ ሀሳቦችን ማስተላለፊያ ሚስጥር ነው ይሉት አይነት ማለት ነው ገጣሚውና ሙዚቀኛውም ታሰሩ በአጸፋውም ግጡ ማስተካከያ ተደርጉበት ባትሽለውም ቻለው በሚል ርዕስ በብዙ ነሽ በቀለና በተፈራ ካሳ በድጋሚ እንዲሰራ ተደረገ አሜሪካዊ ሙዚቀኛ ዲላን የጥበብ አላማ ጊዜን ማቆም ነው ሲለን ጊዜን ማቆም የሚቻል ባይሆንም በጊዜ ውስጥ ማቆሚያ አጥተው የነበሩ ቀውሶች በተጨባጭ ለደቂቃም ቢሆን ቆሞ ተመልክተናል የአውሮፓውያን አቁጣጥር በታሳስ 2013 በሰሜንና ደቡብ ማሊ ታጣቂዎች የተጀመረው የእርስ በርስ ጦርነት መላ በጠፋለት ወቅት ተወዳጅ የሆነችው ማሊያዊት ድምጻዊት ኦማሳን ጋሬ ባማኮ ላይ ኮንሰርት አዘጋጀች ከተማው ኦሞ ሳንጋሪ ለማድመጥም ተሰናዳ ኦሞ ሙዚቃውን ጀምራ ሁለት ደቂቃ ሲሞላት ሙዚቃውን አቋርጣ ታላቅ ኃይለ ቃል አወጣች ተመለከታችሁ ጦርነቱ ለሁለት ደቂቃ ቆሟል ፈቃደኝነቱ ካለ ጦርነቱ በዘላቂነት በቀላሉ እንዲመቆም ይችላልም ስትል ተደመጠች። ይህንን መሰል ድርጊት ታላቁ የሬጌ ሰው ቦማርሌ በቬትናም አድርጎት እንደነበርም ታሪክ ይነግረናል ኪነ ጥበብ በጊዜ ውስጥ ወደ ተለያየ አቅጣጫ ይፈስ የነበረን የዓለም ህዝብ አንዲት ቦታ ቆሞ ስለ አንድ ጉዳይ ብቻ እንዲያተኩር አስገዳጅ ኃይል ተላብሳ ብቅ ብላ በ1977 በኢትዮጵያ ተከስቶ ለነበረው ድርቅ አለም ልቡን እንዲቸር በማድረጉ ረገድ ዊ አር ደ ወርልድ የተሰኘው ኦሪጂናል የሙዚቃ ቅጅ የነበረውን ሚና በተለይም ኢትዮጵያውያን የምንዘነገው አይደለም የአገሪቱን ፖለቲካዊ ሁኔታ ያማከሉ ዘፈኖች ለኢትዮጵያ ታሪክ አዲስ አይደሉም ሙዚቃ መነሻውን ማህበራዊ ፖለቲካዊ ና ኢኮኖሚያዊ እውነታ ያደርጋል ና የኢትዮጵያ ሙዚቃዎችም የየዘመኑ መስታወት ናቸው ሙዚቃን ጨምሮ በሌሎችም ኪነ ጥበባዊ ስራዎች ዘመንን አሻግሮ መመልከት ይቻላል ይገኛል ወቅቱን ስርዓት የሚተቹ ወይም የሚደግፉ ዘፈኖችም ተደምጧል ሙዚቀኞች ያሉበትን ወቅት ከመግለጽ ባሻገር ለወደፊት ሊሆን የሚችለውን እንደ ርዕ እያስቀመጡበትም ጊዜ አለ ድምፃውያን በአንድ የሚሆን በሌላ መንገድ የህዝብን ድምጽ ማስተጋብተዋል እያስተጋቡም ነው ሙዚቃ ህዝብን ለማስተባበር እንዲሁም አንዳችን አቅጣጫ ለማመልከትም ይውላል ከድምፃውያን ባሻገር ያሉ የግጥምና ዜማ ድራሲዎች በቀጥታ የሚሆን በተዘዋሪ በሙዚቃ መልእክትን ያስተላልፋሉ ሙዚቀኞች የግል አቋማቸውንና የህዝቡንም የልብ ትርታ ሲያሰሙ። ድጋፍና ተቋሙ ያገኙባቸው አጋጣሚዎች ታሪክ ያስነብበናል መወደድና መሞገስ እንዳለ ሁሉ መታሰር ከአገር መሰደድና መገደልም የደረሰባቸው ጥቂት አይደለም ባለፉት ሁለት ስርዓቶችና በአሁንም ፖለቲካውና ሙዚቃው ያላቸውን መስተጋበር እንዲሁም ከህዝቡና ከመንግስት የሰሰጣቸውን ምላሽ መመልከት ይቻላል በዘፈን ግጥምና ዜማ እንዲሁም በተወኔ ድርሰትና ዝግጅት የሚታወቁት ተስፋዬ አበበ ወይም ፋዘር በየዘመኑ ፖለቲካና ሙዚቃ ሲዋሃዱ የሚሰጣቸው ምላሽ ተመሳሳይነት እንዳለው ይናገራሉ መንግስታትን መተቸት ስለማይፈልጉ ሙዚቃውን በተለያየ መንገድ ለመቆጣጠር ሲሞክሩ በተቃራኒ ህዝቡ በሙዚቃዎቹ ይደሰታል በንጉሱ ጊዜ ንጉሱን ከሚወድሱ ስራዎች ውጭ ያሉት በቅድመ ምርመራ እንዲወድቁ ይደረጋል ቅድመ ምርመራ አድራጊዎቹ ቅኔ አዋቂዎች በመሆናቸው በወርቅና ሰም መልክም መልእክት ማስተላለፍ አይቻልም ነበር ህዝቡን ይቀሰቅሳሉ የሚባሉ ሙዚቃዎችን የማስቆም ሂደት በፖሊስ ሰራዊት በክብር ዘበኛ ና የምድር ጦር ሙዚቃ ክፍልም ተመሳሳይ እንደነበር ታሪክ ይነግረናል የሶሻሊዝም ሪዮት በሚራመድበት የደርግ ስርዓት ነገሮች ቢሻሻሉም መንግስትን የሚነኩ ሙዚቃዎች ግን ተቀባይነት ነበራቸውም ስርአቱ ህብረተሰቡን ስለሚያቅፍ ሙዚቃ ያደገበት ዘመን ቢሆንም ምንጊዜም ገዢዎች የራሳቸው እድፍ ሲነካ ስለማይወዱ ያንም ችግር ነበር ይላሉ አስተያየት ሰጮች ወደ ኢህአዲግ ሲመጣም በቀደሙት ጊዜያት የነበረው ቅድመ ምርመራ መልኩን ለውጦ በግምገማ መልክ ቢመጣም ጥቂት ሙዚቃዎች ይህን አልፈው ሲወጡ ታይተዋል እንዲህ እንዲህ እያልን ወደ ቀድሞ የኦሮሞኛ ሙዚቃዎችና ሙዚቀኞች የዋሊት እንመልከት ወቅቱ የኢትዮጵያ ሙዚቃ በባህላዊ መሳሪያዎቻችን ደምቆ በአገራችን ቀኝት ተወስነው ይጓዝ የነበረበት ወቅት ነው በምስራቅ ኦሮሚያ በርካታ ወጣቶች ጊታራቸውን የልብ በሚያደርስ ቃና ሲጫወቱ ይደመጣሉ ወጣቶቹ ከኢትዮጵያ አራቱ ቅኝቶች ተሻግረው ባለ ሰባቱ ዲያቶኒክ ቅኝት ጊታር ጋር ለመጫወት የተቸገሩ አልነበሩም ዲያቶኒክ የተሰኘው ና ብዙ ሰው የውጭ ሀገር የሚለው ቅኝት በዚያ ጊዜ ከየት አገኙት ይላል ውጭ ቆይቶ የመጣ አንድ ሰው አረርጌዎች የአደርኛውን ሙዚቃ በዲያቶኒክ እስኬል አቀረ በመሆኑ ይህንን ሲሰሙ አድገዋል እና ወደ ኦሮምኛው አምጥተው ለመጫወት አቋራጭ ሆናቸው በዚህ መልኩ የተሰናዱ የኦሮ ኛ ሙዚቃዎች ቋንቋውን በማይሰሙ የተቀሩት ኢትዮጵያውያን ዘንድ ከአንጀት የሚወደድ ሆነው ዘመንን ተሻገሩ እንዲሁ ከምዕራብ ኦሮሚያ ውልድ የሆነው አንጋፋው የኦሮምኛ ድምፃዊ አብተው ከበደን ሰምቶ በሙዚቃው ለመተከዝ ኦሮሞ መሆንና ቋንቋውን መናገር አስፈላጊ አይደለም በአሁኑ ወቅት በአገራችን የአንዲት ቀበሌን ህዝብ አገሩ እዛቸው እንደሆነች እንጂ ስለ ልቦናውን አስጉዘው የኢትዮጵያ የአፍሪካ ብሎም የአለም አካል እንዲሆን የሚደረገው ጥረት የተዳከመበት ሁኔታ እየታየ ነው ወይንም ፖለቲካን ከመብለጥ ይልቅ ፖለቲከኛን ከአሉባልታ ባልተናነሰ መልኩ የመስደብ ልማድ እየተበራከተ ያለበት ሁኔታ እየታየ ነው አንዳንድ አስተያየት ሰጮች የዳኛዋ ለ ወንድ ልጅ ቆረጠ የሚለው ዘፈንም ከዚህ አንጻር የሚበየን ነው ሲሉ ትችታቸውን ይሰነዝራሉ